سلام ተመልካቾቻችን እንግዲህ ዛሬ እዚ ብሔራዊ ቲያትር እንገኛለን የተገኘነው የመጽሐፍ ምረቃ ለመታደም ነው ውስጥ ያለውን ሁኔታ እንግዲህ አብረን ሆነን እንከታተል ለሚሆነው አብራችሁን ሁኑ አትናፍ እንኳን ደስ አለ እንኳን ለዚህ ቀን አደረሰ ምጥላ የነበረው ሁሉ ይወለዳል የተወለደ ሁሉ ደግሞ አዋሉና አጠቃቀሙ ይወስነዋል እንጂ ላንድ ነገር ነው የሚወለደው ስለዚህ እዚህ መጽሐፍ መወለድ እንዳጠቃቀማችንና እንደ መጽሐፉ አዋዋል ለትውልድ የሚበጅ ነገር እንዳለው እኔ አይቻለሁ መጽሐፉ ትንሽ ሩቅ ይመስላል ግን ቅርብ ነው ቀላል ይመስላል ግን ከበድ ያሉ ሐሳቦች አሉት በጣም ብዙ መልካም ጎኖች አሉት ነው ከዛ ከስቀደም ይገ ስላጫጭር ጽሁፎች ስላጫጭር ኖቨሎች ወይም ለቦለድ ስራዎች ጥቂት ለበላጫጭር ጽሁፎች ደስታን ይጨምራሉ ምናበል ይቆጠቁታሉ ለልቦናችን ደግሞ እንደ ምግብ ይሆናሉ ይሄንን በጋሻ አጥናፍ ኪዳኔ የእግዚአብሔር እንግዶች የሚል 13 አጫጭር ልቦለድ ታሪኮች የተጻፉበትን መጽሐፍ ለውስጥም እንደዚሁ ነው ስለዚህ እንድታነቡት አበረታታለሁ ዛም ላይ ንግግር ስታደርጋ አይተነህ ነበርና የነበረው ነገር እንዴት ነበር ወጣ? በጣም ደስ የሚል ጊዜ ነው ያሳለፍነው እንዳይሹ መጽሐፉ የእግዚአብሔር እንግዶችና ሌሎችም አጫጭር ልቦለዶች ያሉበት መጽሐፍ ነው መጽሐፉ በ194 ገጾች ውስጥ 13 አጫጭር ልቦለዶች ያሉት መጽሐፍ ነው ይሄንን እንግዲህ መጽሐፍ ለማስመረቅ ወዳጅ ጓደኞች የደራሲው የውዶች ተገኝተን በጣም ድንቅ ጊዜ ያሳልፈን ተደስተን ወተናል ምረቃው ድባብ በጣም ደስ ይል ነበር ጋሻ አጥናፍ በጣም ብዙ የለፋበት ነገር እንደሆነ አይተናል አጫጭር ልቦለዶች ደግሞ ስለሆኑ ሰው እንዲያነባቸው ይጋብዛሉ በጣም ኢንተረስቲንግ ናቸው ብያስባለሁ እና እኔ ራሴ ለማንበብ በጣም ቸኩያለሁ ደስ እንደሚል ደግሞ በጣም እርግጠኛ ነኝ 13 ምራፎች አሉት በጣም ቆንጆ መጽሐፍ ነው 13 ምራፍ ቀድሞ የነበሩትን ዘመናት እንድናይ ጽፈው እንደ መጽሐፉ እንደሚነግርሽ 2015 ነው ግን ከ70 ዓመት በላይ ያለፉ ታሪኮችን ይዞ በተለያየ ሲቹዌሽንስ ላይ ብዙ አካባቢዎችን ብዙ ማህበራዊ ኢንተራክሽኖችን ያየበት ነው እና እየታው አንዳንዴ ይገርመኛል የቀድሞ ቋንቋዎች የቀድሞ አካባቢዎች የቀድሞ አለባበሶች የሚገልጽበት መንገድ ራሱ በእያንዳንዱ ምራፍ ላይ በጣም አስደናቂ ነው አምበርብርና ይስማሽዋ ሲነጋገሩ ኮራ ኮራ ያምበርብር በሬ ነው አምበርብርና ይስማሽዋ ሲነጋገሩ ኮራ በወደቀበት አቅጣጫ የሚያንዣብቡትን ጩልሌ አምሮች ቆሞ የሚመለከቱት መምሬ አይተንፍሱ ድምጻቸውን ዘለግ አድርገው ያምበርብር አሉት አቤት አለ አምበርብር እንደመቆም እያለ እነዚህ አንተ እንግዶች መሆናቸው ነው አሉት በያዙት የእንጨት መስቀል ወደ ጩሉሌዎቹ እያመለከቱ ደስ ይላል አሁን ለሌሎችም አንባቢያን እዚህም ላይ ላልተሳተፉ በቲቪም ለሚመለከቱ አንባቢያን ምን አይነት መልእክት አለ እንግዲህ ስለ መጽሐፉ ጥቂት ልበል ቀድሞ እንዳነበበ ሰው መጽሐፉ በጣም አስተማሪ መጽሐፍ ነው በተለይ ማንበብ ለሚወዱ ደግሞም ማንበብም ለመጀመር ለሚያስቡ በተለይ አጫጭርም ስለሆኑ መሳጭ ታሪኮች ለማንበብ የሚስቡ ታሪኮች አሉበት
باهل لميودو باهل اللبت فلسفنا لميودو فلسفنا اللبت تاريخ لميودو تاريخ اللبت قد أرون ماوك لميودو قد أروان لبت كتاموا بتلي عدي ساببا يتنت سيامي وچوان ساتاتا دراسي ويا عدي سابا لج سلهونو عدي سابا تنان تنان من تمثل اندان برج بدم أسكاين تاونا هلو أكف ملكتا يميسات دنك مزعافونو عقين شوالو أم بابيان بات أم دمي ودوت دمي دساتو بات أوكاتن دمي عقينو بات دمي زنانو بات فقاقن دمي لبات እያንዳንዱ ታሪክ እንደው ጊዜ ቢኖርን ለመተረክ ራሱ ለሬዲዮም ለቴሌቪዥንም የሚሆን ድንቅ ታሪኮች አሉበትና በጣም ወደው እንደሚያነቡት አስባለሁ ስለዚህ ሁሉንም ጋብዛለሁ ጭልብ ወለደ ጻፊዎች ቋንቋ ላይ ትውልዱ ማከል ማድረግ ይችላልባቸው ይሄ ለኔ ብቻ ነው የሚል ከሆነ ፌል ያደርጋል ይወድቃል ሁሉንም ነው ማከል ማድረግ ያለባቸው አቶ አጥናፍ እዚህ ላይ እንዳየሁት የቋንቋው ቀሱም ጥሩ ነው ለሁሉም ይሆናል ትላንትን ይያዩ ለሚያነቡም ይሆናል በትላንት ውስጥም ኖረው ትላንትናቸው ለሚያዩትም ይሆናል በጣም ቅርብ ነው እና እስኪ የቀድሞውን አዲስ አበባ የተለያዩ ሰፈሮችን ያላነሳው ሰፈር የለም ያላነሳው ስም የለም በገጠር አካባቢ ያለውንም ቋንቋዎች እንዴት እንደተረካው አይተናል ብዙ ነገር እየዳሰሰው ስለሆነት ለማናገርና በጣም ድንቅ መጻፍ ነው እኔ ደስ ብሎኛል በደንብ እንዲያነቡት መክራለሁ በዚህ ጊዜ በጣም የማንበብ ባህላችን ቀዝቅዟልና ብናነብ የሚያሰኙ ደሞ መጽሐፍት ስላሉ እንደዚህ አይነት አጫጭር ልቦለዶችን ደሞ ብናነብ ሰዓታችንንም ጊዜያችንንም የሚሆነ ነገር የሚቆጥብልን ነገር አለና የእግዚአብሔር እንግዶች የሚለውን መጽሐፍ እንዲያነቡት ጋብዛለሁ። እና አመሰግናለን በጣም አመሰግናለሁ። እግዚአብሔር እንግዶች ከተሰኘው መጽሐፍ ደራሲ ጋር ነው የምንገኘው። እንዴት ነበር የነበረው የምርቃት ፕሮግራም? ከማንም በላይ ከነበረው ከተሳተፈው ሁሉ ደጋሽ ነው ይበልጥ እንትን የሚለውና እንዴት ነበር የነበረው ነገር? እጅግ በጣም ደስ የሚል ነበር በእውነት ያው እንዳየሽው አገራችን ውስጥ ብዙ ጊዜ ለመጽሐፍ ምርቃት ሰው አይገኝም። ግን እንደ እድል ሆኖ ያው ሰዎች ተገኝተውልኛል በጣም ደስ ብሎኛል በመከናወኑ በጥሩ ሁኔታ በመከናወኑ እጅግ ደስ ብሎኛል አንባቢም እንግዲህ አገኛለሁ ይነበብልኛል መጽሐፍ ብያምናለሁ ቆንጆ ናቸው ብያምናለሁ አዲስ የሆኑ ያጻጻፍ ስልቶችን ተጠቅሚያለሁ አዲስ ዘውጎችን ለማስተዋወቅ ሞክሬያለሁ ብዬ አስባለሁ እንደ ጻፊ እና ይወደድልኛል በአንባቢ ዘንድ የሚልምነት አለ ሲባልም እንደነበረው የድሚ ገደብ ይለው መጽሐፉ ማንኛውም ህፃን የሚሆን ሀዋቂ አንብቦ መረዳት የሚችለውን ነገር ኩል መረዳት ይችላል የሚልም ነገር ሰምቻለሁኝና በዚህ በተራራቁ የድሚ ክልል ውስጥ ላሉት አንባቢያን በሙሉ ባንድ ላይ እስኪ ምን አይነት መልእክት ያስተላልፋል? እንግዲህ እኔ ልጆኛ አልፈያለሁ ወጣቶኛ አልፈያለሁ ጎልማሳ ሆኛ አልፈያለሁ አሁንም ገኝበት ደግሞ እድሜ ላይ ደርሻለሁ ስለዚህ በእነኛ እድሜ ክልሎች ውስጥ የሚያስፈልጉ ነገሮች ምን እንደሆኑ አውቃቸዋለሁ። ሁለተኛ ነገር ንባብ መርጦ ማንበብ ይፈልጋል። ዝም ብሎ ሳይሆን ያው አይምሮአችን የሚቀበለውን እና ጽሁፎቹ ከተራ አንባቢ እስከ ሊቃን ድረስ ሊጠቀሙበት ይችላሉ ወይም ሊገነዘቡት አንደርስታንድ ሊያደርጉት ይችላሉ ብዬ ነው የማምነው ከታሪኮቹ አቋያ ቀለል ያሉ ታሪኮች አሉት ደግሞ ጠለቅ ያሉ ደግሞ ሐሳቦች ያዙ ደግሞ ታሪኮችም አሉበት ስለዚህ እርግጥ ነው አንዳንዶቹ ጊዜ ያለፈባቸው ሊመስሉ ይችላሉ ኤርስን በተመለከተ እንደዚህ ያሉት ሐሳቦች ጊዜያቸው ያለፈ ሊመስል ይችላል ግን ጊዜያቸው አላለፈም ባይነኝ ምን ጊዜም ነው እነኛ ህመሞች ሊመጡ የሚችሉት በሽታዎች ሊከሰቱ የሚችሉት ስለዚህ ልምድ እንወስድበታለን ነው ጊዜውን ቢያልፍ ስለዚህ ይጠቅማል ባይነኝ እንግዲህ ከዚህ መጽሐፍ ቀጥሎ ደግሞ በምን አይነት ስራ እንገናኛለን በድርሰቱም ዙሪያ ምን እንጠብቅ ሶስት ወር ጠብቂ በዚህ
ባሳልፍ ኳቸው መጽሐፍ ሳላሳተም ግዚያቶች ውስጥ ያ ጻፊ አርፍ ስጽፍ ነው የኖርኩት ምን ፕሌይ ቲያትሮችን ስጽፍ ነው ሶስት ቲያትሮች አሉ የሙሉ ጊዜ ቲያትሮች እነሱ እድል አግኝተው መድረክ ላይ የመመድረክ እድል አላገኙ ስለዚህ እርግጥ ነው ቲያትር ቦታው መድረክ ነው ሼልፍ አይደለም ሼልፍ ላይ እንደዚህ አድርገሽ ምትከቹ ነገር አይደለም መመድረክ ካቃተው ተተኪው ትውልድ ደግሞ ያንን ስቦ ማንበብ አለበት ለሪዲንግ ፕሌዠርም ቢሆን እንኳን ቲያትሩን መድረክ ላይም ባይሆን ከጽሁፍ ማግኘት አለበት ስለዚህ ሶስት ቲያትሮች አሉኝ ባንድ ላይ ኮምፓይልድ ሆነው የሚታተሙ ያለቁ አሁን ከዚህ በኋላ የሚቀጥሉ ማለት ነው ከዛ በኋላ ደግሞ ጌታ ቢፈቅድ እንደገና ሌላ ወጥ ስራ አለኝ እጅግ አድርገን እናመሰግናለን እሺ እኔም አመሰግናለሁ ተመልካቾቻችን እስካሁን سنከታተል የቆየነው የእግዚአብሔር እንግዶች የተሰኘውን የደራሲ አጥናፍ ሰገድ ኪዳኔን አጫጭር የልብ ወለድ የመጽሐፍ ምረቃ ነበር። የመጽሐፍ ምረቃ ስነ ስርዓቱን አጠቃላይ ሁነቱን እንዳያችሁት ይመስል ነበር። ከቀሪ የስቱዲዮ ፕሮግራሞቻችን ጋር እንግዲህ መልካም ቆይታ ወደ ስቱዲዮ እንመለሳለን።